ውድ ተማሪዎች ራሳችንን ብሎም የምንወዳቸውን ጓደኞቻችንንና ቤተሰቦቻችንን ከኮቪድ-19 በሽታ ለመጠበቅ ሁሌም በአግባቡ ማስክ እናድርግ። ማስክ በምንጠቀምበት ወቅት ልናስተውላቸው የሚገቡ ዋና ዋና ነጥቦች። ማስክ ከማድረጋችን በፊት እጃችንን በውሃና በሳሙና ወይም በሳኒታይዘር ማጽዳት፣ የምናደርገው ማስክ የተቀደደ አለመሆኑን ማረጋገጥ፣ ማስክ ስናደርግ አፍ አፍንጫችንና አገጫችንን እንዲሸፍን ማድረግ፣ በተጨማሪም በጎንና በጎን ክፍተት አለመተዋችንን ማረጋገጥ፣ ማስክ ካደረግን በኋላ የማስኩን ውጨኛ ክፍል በፍጹም አለመነካካት፣ ሳውን ለማውራት ወይም ለሌላ ተመሳሳይ ተግባር ማስክ አለማውለቅ፣ ማስክ በምናወልቅበት ጊዜ ከጆሮአችን ኋላ ያለውን ገመድ ይዞ ማውለቅና በተገቢ ቦታ ማስወገድ፣ ቢቻል ግዳም ባለው ቆሻሻ መጣያ ማስወገድ፣ በመጨረሻም ማስክን ካወለቅን በኋላ እጆቻችንን በውሃና በሳሙና መታጠብ ወይም በሳኒታይዘር ማጽዳት ያስፈልጋል። ያስታውሱ፣ ማስክ ማድረግ ብቻውን ከኮሮና ሊጠብቀን አይችልም። ሁሌም የእጆቻችንን ንጽህና መጠበቅ፣ አላስፈላጊ ንክኪን ማስቀረትና አካላዊ ርቀታችንን መጠበቅ ይኖርብናል።